ናቸው የገበያ ትሬ ቤተሰቦች። ዛሬ የምንገኘው ፖስታ ቤት አጠገብ የሚገኘው አኮ ኮፊ ነው። አኮ ኮፊ ምንም የሌለ ነገር የለም፣ ሁሉም አለ። ታውቁታላችሁ ብዙዎቻችሁ፣ አኮ ኮፊን ማያውቅ አለ ብዬ አላስብም። እኛ ደግሞ ቁርስ ለመብላት መጥተናል። እኔ ቁርስ ለመብላት መጥቻለሁ። ዛሬ ቁርስ ምን አለ የሚለውን አብረን እናያለን። ትልቅ ነው ራሱ ይታይ፣ የሌለ ነገር የለም ያልኳችሁ ለዚህ ነው። እስቲ ምን ምን እንዳለ እኒና እናዛለን። ከቁርስ ነው የምንጀምረው። ቁርስ ምን አለ መሰላችሁ? አኮ ጨጨብሳ አለ፣ ጨጨብሳ እንደዚሁ አለ። የሌለው ነገር የለም። እስቲ የጾም ፍርፍር አለ፣ ፍርፍር በቂቤ አለ፣ ድርቆሽ ፍርፍር አለ በቀይ፣ ድርቆሽ ፍርፍር በቂቤ አለ፣ እንቁላል ፍርፍር አለ፣ ኦምሌት አለ፣ እንቁላል ሳንዱች አለ፣ ቱና ሳንዱች አለ፣ ዱለት አለ። በስም ብቻ እንግዲህ አኮ ፉል አለ፣ ፉል አለ ለብቻው እንደዚሁ፣ ቂንጭ አለ፣ አኮ ገንፎ አለ። አኮ ገንፎ ነው እኛ የምንበላው። ዛሬ ገንፎ ለመብላት ነው የመጣሁት። እስከዛ ልንገራችሁ ግን ምን እንዳለ። ገንፏችን እናዛለን፣ ግን ሌሎቹንም መታችሁ መብላት ከፈለጋችሁ አኮ ቡና ቁርስ አለ፣ በጭኮና ቆሎ ነገር አለ። ምስሉን አሳያችኋለሁ በኋላ። ለምሳ ደግሞ ከፈለጋችሁ ክትፎ አለ፣ ክትፎ ፍርፍር አለ፣ ዶሮ ወጥ አለ፣ ጎመን ክትፎ አለ፣ ቅቅል አለ፣ ጭቅና ጥብስ አለ። ምንም የሌለ ነገር የለም። እንግዲህ አኮ የፍስኮች አሉ፣ ልዩ ድንች ወጥ አለ፣ ልዩ ድንች ወጥ በቂቤ አለ፣ ጎመን በስጋ፣ ጎመን ጥብስ፣ ምንቸት ወጥ። ስንቱን እያነበብኩ እንደምጨርስ እኔ እንጃ። በጣም ብዙ ነው ግን ላስተዋውቃችሁ። ጥብስ ፍርፍር አለ፣ ገንፎ እስኪደርስ ማለት ነው። ድርቆሽ ፍርፍር አለ በስጋ ማለት ነው። ለውዝ ፍትፍት አለ፣ ምስር ክክ በቂቤ አለ፣ ምስር ክክ አለ፣ ሱፍ ፍትፍት አለ፣ ሽሮ ተጋቢ ነው፣ ሽሮ በየአይነት አለ። በቃ ባጭሩ ማለት ነው። አጠር አጠር አድርጌ ነው እንጂ አለ ሁሉ። ሰላጣ አለ። አኮ ደግሞ የጾም ባለሶስት የሚባል አለ፣ ባለ ስድስት አለ፣ ባለ ዘጠኝ አለ፣ ባለ 12 አለ። ሰብሰብ ብላችሁ ስትመጡ ማለት ነው። እንደኔ ብቻችሁን ከመጣችሁ ያው ካሜራ ማኑ ስላለ ባለ ሁለት ባለ ሶስት አዘን እንበላዋለን ማለት ነው። ቲማቲም ለብ ለብ አለ፣ አተር ፍትፍት አለ፣ ተልባ ፍትፍት አለ፣ ዝኩኒ በካሮት እና በድንች አለ። በስመ አብ አተር አለ፣ ድፍን ምስር አልጫ አለ። አሁን ደግሞ ልዩ ትዕዛዝ ላይ ገብተናል። ልዩ ትዕዛዝ ላይ ደግሞ ዶሮ ወጥ ሙሉ አለ። ዶሮ ወጥ ሙሉ እንግዲህ ያው በዛ ብላችሁ መታችሁ ካልሆነ ለብቻ ዶሮ ወጥ ይከብዳል። ቴካዌ አድርጌ ካልወሰድኩት አሁን ዶሮ ወጥ ልብላ ብል አስቡት። የጾምና የፍስክ አገልግል አለ። ኬኮችም አሉ በነገራችን ላይ። ኬክ ደግሞ ባናና አለ፣ ብቻ የሌለ የጾም ቸኮሌት አለ፣ ሞካ አለ፣ ቸኮሌት አለ፣ ክሬም አለ። ምንድነው ክሬም? ቦክሰኛ አለ። ኬክ ለምትወዱ ቴራሚሱ አለ፣ ኩኪስ አለ፣ ቶርታ ኬኮችም አሏቸው። ስፔሻል ቶርታ ኬክ አለ። ትኩስ ነገር ካላችሁ ሻይ፣ ወተት፣ ቡና፣ ስፕሪት አለ። ሌላ ምን አለ መሰላችሁ? አሜሪካን ኮፊ አለ፣ ስፕሪስ፣ ስፔሻል ሻይ፣ የጾም ማኪያቶ፣ ማኪያቶ ደብል ማኪያቶ አለ፣ ካፕቹኖ፣ ቀሽር ሻይም አለ። አጥሚት አለ። በሚገርም ሁኔታ ጉንፋን ሊያሳችሁ አጥሚት አለ። አጥሚት መጣችሁ መጠጣት ትችላላችሁ። አጥሚቱ ደግሞ ምን ምን አለው መሰላችሁ? ማር አለው፣ ስኳር አለው፣ ጨዋ አለው። የሌለው ነገር የለም። ቆንጆ አጥሚት ነው። እንግዲህ አንድ ቀን ጉንፋን ሲይዘኝ መጥቼ እቀምሳለሁ። ሌላውን አሁን ጉንፋን ስላለያዘኝ ይቅርብኝ ብያለሁ። ጁሶችም አሉ፣ ብርቱካን፣ አናናስ፣ አቮካዶ፣ ፓፓዬ። ለስላሳ መጠጦች እንግዲህ ልዘረዝርላችሁ አልችልም፣ ታውቁታላችሁ። ለስላሳ አዲስ ነገር ካለ ስቲል እና ደግሞ ልንገራችሁ እናለ። ቴካዌም አላቸው፣ ቴካዌ መውሰድ ትችላላችሁ።
በቃ ቴካዌ በቤትኛው መንገድ መውሰድ ትችላላችሁ። ቴካዌ ማላቸው ይህን ይመስላል ዝርዝሩ። ሌላ አንድ ያላየሁት ደግሞ ምን አለ መሰላችሁ? ለብቻ ይመጣልኝ አኮ ልዩ የጾም ይባላል። ለአራት ሰው የሚሆን ነው። ሲታይ በጣም ያምራል። እንግዲህ አራት ሆኜ ስመጣ ሞክራለሁ። ጾም ሲፈታ ሞክረዋለሁ። አኮ ልዩ የፍስክም አላቸው። አሀ ለካ ያኛው የጾም ነው። ያች ተሳስ ጾም ላይ ስለሆን የጾም ለአራት ሰው የሚላለ አራት ሰው ይዤ ነው መጥቼ ሞክረው። የፍስኩን ደግሞ ጾም ሲፈታ ይህም ለአራት ሰው የሚሆን አላቸው ማለት ነው። ልዩ አኮ ልዩ የፍስክ ማለት ነው። ይህን ይመስላል እንግዲህ ሜኒዋቸው። እኔ ገንፎን እየጠበቅኩ ነው፣ ገንፎ ለመብላት ቁርሴ። ከገንፎ ጋር ምንድን ነው የሚጠጣው ካላችሁ፣ አጥሚት አይጠጣም። ሻይ እናዛለሁ፣ ሻይ በገንፎ እንበላለን ማለት ነው። አብራችሁን ቆዩ እስከሚደርስ። መጥቷል እንግዲህ እንደምታዩት የሚያምር ገንፎ ነው። ትንሽ ጠብቅ ያለ የተወሰነ ሰዓት እና ስለ ጠበቅኩ አሁን በማውራት ጊዜን አልፈጅም ማለት ነው። ወደ ምግቡ ነው የሚሄደው። ሚጥሚጣና በርበሬ አለ። በነገራችን የፍስክ ሲሆን እርጎ አለ አብሮት፣ እርጎ ምናምን ይኖራል። እኔ ግን ስለምጾም የጾም ስለቀረበልኝ ነው እንደዚህ የምታዩት። የፍስክ ሲሆን ደግሞ በእርጎ ነው። መታችሁ እኔም ለነገሩ መጥቻ አሳያችኋለሁ። በፍስክ ደግሞ በእርጎ የምንሞክረው ይሆናል። አሁን ግን ልበላ ነው በርበሬን አድርጌ ማለት ነው። ሚጥሚጣኔ ስለሚያቃጥለኝ በበርበሬ ይሻለኛል። በርበሬም ብዙ አላበዛም። ሻይ ደግሞ ይመጣልኛል። እንግዲህ ገንፏችንን አራስ ለመጠየቅ ምናምን ሲኬድ ነበር ገንፎ የሚበላው። እኔ ደግሞ ቁርሴን ገንፎ እየበላሁ ነው። ማን ነው እንደሆነ እንዳት ልጀምር ነው እንግዲህ። እንብላ ሙሌ እንብላ። ገንፎ ነው እታችሁ ትመሱት። እኔ ተመችቶኛል በጣም። ከሚጥሚጣም ከፈለጋችሁ መብላት ትችላላችሁ። ለምትወዱ እንግዲህ በጣም ቆንጆ ገንፎ ነው። መታችሁ እንድትበሉ ጋብዘናል። ሻይም ደርሷል። እንግዲህ በሻይ ነው ብዙ ጊዜ ገንፎ የሚበላው። እኔ የምበላው ሌላ ሰው አላውቅም በምን እንደሚበላ። እኔ ግን ተመራጩ ሻይ ነው። ዛሬ እንግዲህ እንደምታዩት ብቻዬን ነኝ። የሚያባላኝ ይዤ አልመጣሁም። በባለፈው ሳንድራም ነበረች፣ ሌላም ሰው ነበረ። ዛሬ ግን ብቻዬን ገንፎ እየበላሁ ነው። ስለሚጣፍጥ ደግሞ እንኳን የኔን ነው የሚያስበላው። ካሜራማን ያለ እሱ እንኳን ይበላል። ለእሱና ለእኔ ይበቃል፣ በቂ ነው። Thank you.
ኮፊ ገንፎ ይሄን ይመስላል። እኔ በጣም ተመችቶኛል። በደንብ በልቻለሁ። እስክጠግብ ድረስ ቁርሴን እስከ ምሳ ነው። ብዙ ጊዜ ገንፎ ተበልቶ ቶሎ አይርብም እና እኔም የሚርበኝ አይመስለኝም። ምሳዬንም ጭምር ነው የበላሁት። ቆንጆ ገንፎ ነበረ። የዛሬው የምግብ ቅምሻችን ፕሮግራም ይህን ይመስል ነበረ። አኮ ኮፊ መታችሁ ሁሉንም ሞክሩት እንላለን። እኛም ድጋሚ መተን ሞክረው ይመስለኛል። በፍስኩ በእርጎ አድርገን ገንፎን እናንተ መታችሁ ሁሉም አለ የምትፈልጉት መታችሁ ቅመሱ ብለን እንጋብዛችኋለን። የዛሬው ቆይታችን ይህን ይመስል ነበረ። አብራችሁን ስለቆያችሁ በጣም እናመሰግናለን። የዩቲዩብ ቻናላችን ገበያ ቱዴይን ሰብስክራይብ፣ ላይክ፣ ሼር ማድረግ እንዳትረሱ። እናመሰግናለን።